ማዘር ላግዞታ? አይ ምንም ቀላል ነው። አረ ችግር የለው። እውነት ቀላል ነው። ችግር የለው። ያስቸግርኩኝ። ምንም ችግር የለው። ወዴት እየሄዱ ነው? እዚሁ ልጄ ጋር ብዬ። ቅርብ ነች? ቅርብ ናት። ችግር የለም። አያግ አመሰግናለሁ። ዮኒ ምን ሆነ ነው? ምንም አልሆንኩም በቃ ዝም ብዬ ነው። የሆነ ነገር ማስተውን አቀሃለሁ እኮ። ምንድን ነው የተፈጠረው? ምን ሆነ ነው? አረ ፍቅር በፈጠረሽ ምንም አልሆንኩም አልኩኝ እኮ በቃ ታይኝ። እሺ ራት በልታ ተኛለሽ አንዴ ለምን አትተዩ? እሺ ግቢ እና ተኛ አንቺ። ምን አደከምሽ? ኧረ እኔ አደከም። ለኛ ስንሰራ እንዴ ለኛ ሳቀብልክ? እሺ በጣም ነው የሚጣፍጠው። እሺ ወይ በቃ እቺ በእውነት በቃ ስማ እስኪ አትጨነቂ ተይኝ በላት። ምን ምንም እንዴት ፍቅር ተው በይው። ቤተሰቦቼ ባወሩሽን ቤተሽማቀቅ ያለኩ እኮ በዛ ላይ እስቲ ዝጊ አንተ በቃ እቺ ቻው። ሰዝኛ ተሰዝኝኝ ለዛው ለማያፈቅርሽ ወንድ ብለሽ ለዛውም ሌላ ሴት አፍቅሮ ለሚንከራተት ወንድ ምን ማለት ነው? ማን ሰላም ነው አምሮት? ወይ ወይ አንተ አምሮት ነህ እንዴ? ሷን እንዴ አልኩት። ምን ፈልገህ ነው? እኔ እኮ ቃል ተቀበለኝ። እሺ አቤት ምን ፈልክ? አይ ምንም ሰላም ልልሽ ነበር የመጣሁት። ሰላም ልትለኝ ነው? የሰላም ሚኒስቴር አባኮ ደጅ ድረስ እየመጡ ሰላሜን ያሳጡኝ ና ባክ። ይኸውልህ ብራዘር፣ ዝም ብዬ ከማውቃት ልምከር፣ ባዶ እጄን ከምትመጣ እንደው ሌላ ቀን ጣፋጭ ነገር ይዘና፣ ጣፋጭ ነገር ትወዳለች። ደው በጧት ምን ሆነ? አምሩት እሺ ልጅ ደው በጧት ማለት ይቻላል። ይወለ ወሬ እንትታ ገንዘብ ካለ ገንዘብ አበድረኝ። ቢያንስ ለአንዳንድ ወጮች የሚሆነ ስራ ብትጀምር ግን ጥሩ ነው። አመሰግናለሁ። ምንም አይደለም፣ ሰርተህ ትከፍላለህ። ደግሞ ያፈቀረ ሰው እጁ ባዶ መሆን የለበትም። እጄ ላይ ገንዘብ ቢኖርም አላጣትም ነበር፣ በእጄ ነበር ማስገባት። መጀመሪያ ራስን ነው ራስን ተቆጣጣ፣ ከዛ የማፍቀሩ ጣም ይገባል። አሃ አልገባም ይያልከኝ ነው? አላልኩ። ገንዘብ ፍላጎትም ማመያ እንጂ ፍቅር ማግኛ አይደለምሽ። ስለዚህ ቆም ብለህ አስብ።
ያልተነካ ግልግል ያቃላሉ። አፒላቶስ እንዳመጣጡ መልሰውሽ ኡፍ ቱቱ ዛሬ ጉዴ ፈልቶልን ነበር። ትንሽዬ ብቆይ ኖሮ በቃ አብረን እንደረብ ብሎ ሊጫቃጫቀኝ ነበር። እንዴት ነበር ግን ዛሬ? ዛሬ በጣም አሪፍ ነበር። ያለ እንዴት እንደማወጣው ላላቅ እንደዚህ ነበር። አምርዬ ግን ወይ ባለፈው አልኩሽን ሸምዛገጅልኝ? አይ ደሞ ሰምሪ ይቀራል ነው? አው ነው ይለቀ ለምቦጨን አጣልና እንዴ ጀዝ ባደ ሞበር ላይ ምን ድረምሳራ እንጃባቱ አምሮቲ አቤት ደሞ ዛሬ ምን ፈልገ መጣ? ናፍከሽ ነው የመጣሁት። አረ ናፍቄ ቋንጾ ይያማል እንዴ? ይሄ ግቢ እኮ ታከራይቼ የምኖርበት ግቢ ነው። እየመጣ 10 ጊዜ አከራዮቼንም እኔንም አትበጥብጣን በእናት። እሺ እቺን ብቻ ተቀበይ። ምን ብቻ ልቀበለ? ወይ ጉድ ምን ወጣት ይባላል እስኪ አሁን ባሁን።
ግን ጋብቻ ምን እንደማረግ ነው እኔ የማውቀው። ዮኒ ደናነ ቋንቺ ደሞ እዚህ ምን ትሰራለሽ? ስልክ አላነሳ ስትለኝ ከቤንስ ጠይቆ እንደምን አሉሽ ሰፈር ይሆናል ስለኝ መጣሁ። ምን ይሻለኛል? ነይ ሻውን እጂ የምር ግን አምርዬ ግን ልክ አልሰራሽ። ምን ማለት ነው? ደሞ ልክ አለመሆኔ እናንተ ነው ስለግረኝ እንዴ? ቢያንስ እኮ ኬኩን ይዘሽው ብትመጪ እዚህ እኔና አንቺን በላ ነበር። ሄ አጋሰስ ስለም ግን አሁን ታውራው በቃ እንዴው ማሳጁ ምክርብ እንተናስ ለይከስ አረ ዞር በዛው እንተናስ ዞር በራስ ስስጣላይ ምን ሆኖ በእናታሽ እንደ ቀልድ ደፋፍተሽ ተመጫለሽ። ይወላችሁ ልብ ብላችሁ አዳምጡ። እኔ ያባታችሁ አደራ ስላለብኝ ብቻ ነው እንደ እህት እየተንከባከብኳችሁ ያለሁት። ሰሚኛልሽ ፍቅር፣ ከዚህ በኋላ ማለት ነው እንደ እናት እየተከተልሽ የትነ ከማን ጋር ነያሽ አደውልኝ። በቃ አልፈልግም የራሴን ኑሮ ልኑርበት። አንቺም ብትሆኚ ንገሪያት በቃ እረፊ ከዚህ በኋላ። ምን ይሆን ኩኑ? ምንስ ማድረጌ ነው? በዚህ በኩል ፍቅር፣ በዚህ በኩል ደግሞ አምሮት ሊያሳብዱኝ ነው። እህቴ ልብ በይ፣ በሱ ችላባይነት ምስኪኑና አፍቃሪው ልብሽን ሰብሮ ጥሎሽ ሄዷል። እሱ አፍቃሪ በመሆንሽ አትጸጸቺ። እሱን አጥቼ እንዴት ብሎ እህቴ፣ በእናትሽ እኔ ሳንቺን አጥቼ እንዴት ነው የምኖረው? ወይዬ ምን ልታዘዝ? እንታወቅ። እሺ፣ ቹቹ እባላለሁ። ያንቺ ማን ልበል? እያዩ ሁሌ በዚህ ጋር ስታልፋይ ካለው ልተዋወቅ ስፈልግ ነበር። አመሰግናለሁ፣ እንዳንቺ አይነት ቆንጆ እኔን ለመተዋወቅ ስለፈለገች። እሺ፣ ስልክ እንብቀያ። ችግር የለውም፣ ያዥ። 0973 አንተ ማዝረባ የት ቆይተህ ነው እስካሁን? ቆይ እባክሽ፣ ወረፋ ነበረ። ምን አይነቱ ነው? ለማንኛውም እዛ ሼባ ጋር ላይ ስለሆነ ቤቱን አዝረክርኬዋለሁ፣ አስተካክለህ ጠብቀኝ። ነያ በቃ ልሸኝሽ። አይ ችግር የለውም፣ አንተ ግባና ስራ እንስራ፣ ራሴ እሄዳለሁ። መጣ በሬ ላይ የምትገተረው ያምሩት ላንቺ ነው የመጣሁት። ትሰማኛለህ? 10 ጊዜ እየመጣህ ጭንቅላቴን አትበጥብጠው። አልፈልግህም አልኩህ አይደል እንዴ? ይሄ ምን አይነቱ ነው? ሴታ ሴት ሴታ ሴት
ቆይ ምንድነው እንደዚህ ልንፈጣጥ ነው እንዴ ተከታታለው ይሁን ነገር ወይ እንጂ ምን ልበል ያው የመጀመሪያ ጊዜያችን አይደል ለዛ ነው አያ አላረል ቢያንስ ያው አንቺን የመሰለሽ ቆንጆ እኔን ከመሰለ ሰው ጋር ለምን መተዋወቅ እንደፈለገች ምን እንደማረካት ባክ ደስ ይለኛል ውበት እንደ ተመልካቹ ነው እኔ ደሞ ድዷል ሌላውን ይቆየና ያለ ፍቅር አልተቻልሽም አንቺ በጧት እትሄድሽ ማገኘው ሰው ነበር በጧት የሚያስነሳ ከተገኘ አለፈልሽ አረ ፍቅር ሺ ማስያሺ ምንድነው ደሞ ትንሽ ይሳካና ይነገርሻል ወይ ጉድ ለማንኛውም ምሳል ስራና እንበላለን በዩኒልሽሽ አይዮን አንተ እኮ ሰፈሩ አድባር ሁላችንም ያንተውለት አለብ ቆይ ግን የኔ ፍቅር መያዝ ከእናንተ ጋር ምን ያገናኘው በክብር ከጣራትና ቅጥቅጥ አርጋት ከዛ ሄዳ በከስም ምስክሬ ለላት ምንም አታመጣ ከዛስ ምን ከዛ አለው ነይ ስትላት ተመጣለች ሂጂ ስትላት ሄዳለች እሄ ሁነኛ መፍቴ ነው አንተ ዝም በል በእናት በዚህ አናትን እንዳለልኝ ምን አይነት ሰው ነው በእናት አንተ ብሎ መፍቴ አምጪለው መፍቴ ምንድነው መፍቴ አንይንማ ማይችል ማን አለ እስኪ በእናት አትስፈንብኝ ዲ ፍቅር ይደና አንቺ እንጃ አንይ እንጃ አዎ ሰሙኑን ባክቲን ሻስቀይሚያታ አይቻቸው ራስዎ አላቀ ፍቅር እኮ ምስኪንና የዋል ልጅ ነች ምን አርጋ ነው ነው ያስያቺ ቀዝቃዛ ነች አከ ፍቅር ጋር ነው ይጣላ በሄድኩበት ሁሉ እንደ ጥላት ከተለኛለሽ ደሞ አንተ ነህ የነገርካት እዚህ እንድትከተለኝ የምታልከው አዮኒ ምድር ላይ እንዳንተ ሞኝ አላየሁ በእጁ ቀይ እንቁ ይዞ የወርቅ ቀብ የሚመኝ አንተን ፋራ አዮኒ እሺ የኔ ብለ ለማንኛውም ጠይቂያቸው ቤት ደርሼ ልመለስ አዮኒ አንዴ ችግር የመፍቻ ቁልፍ ነው እኔ ስለምን የችግር ቁልፍ መፍቻ ነው ደሞ ታያለ መፍቻ አገኝልሃል ቆንጆ ምግብ ይመስላል ሽታው ወዴ ሙያ ባንቾ ትቼ ነው እንዴት ናችሁ ከበፊቱ በጣም ደህና ነን አትጨነቅ ከዚህ በኋላ ያንተ አለኝታነትም ሆነ ጠባቂነት አያስፈልገን ከዩታችን ጣል አንቺ እንዴት እንደም ተናገሩ ስነ ስርዓት የለሽም እንዴ ንግግሬም ተግባሬም ልክ ነው አባዬ ግን በጣም ተሳስቷል አንተ እንደ ልጅ ማሰብ እኔ ግን እንደ አባቴም ሆነ እንደ እህቴ አልሳሳት ቀባ እንደ እህቴ ቀልድ አላቅም ከዩታችን ጣል እሺ ወጣላችኋል እንዴ ያን ወይካ ወሬ ልትይ ሊያየን መጥቶ ነበር አሁን ስላየን ሊሄድ እንዴ ምሳ ቀርቦ ነው እንደምትሄደው? አይ ቀጠሮልኝ በዛ ላይ ደሞ ጠግቤያለሁ። አረ ነውር ነው ሰው ምግብ ቀርቦ አይግደረደሩ። ግዴልሽ ፍቅር ቤት ይሻላል። አረ እናም ብላ። የጃ ታመጡልኝ? ስራቶ ነው መስዋዕታ
እዩ አበም እንዴ? ቆይ ቆይ እንዴ? ስልኩ አይበቃ? እህ? ምግቡን ቢው እንጂ መሄድ አለብኝ። ቆይቼ ምን ሆነ? አላቅም። ወይስ እኔ ስለመጣው ድብሯት ነው? እንዴ ያኔ ምን ሆነ? እና ምን ሆነ? የሆነት ባቅ ነግራል ነበር እንጂ እኔም አላቅም ምን እንደሆነ። ደሞ ለባለፈው በጣም ይቅርታ። እኔ ነኝ ይቅርታ መጠየቅ ያለብኝ። ቦታዬን ያላወቅኩት እኔ ነኝ። ፍቅር ተረጋጊ እንጂ ይቅርታ እኮ እየጠየቅኩሽ ነው። ልክ ነኝ። አንተም አፍቀሬ ልክ ነኝ እንድል አድርጎኛል። ግን ላንተ ስህተት ነበር። ያ ደግሞ በህልም ዓለም ውስጥ እንዳልኖር እንድነቃ አድርጎኛል። ስለዚህ መመስገን አለብኝ። አረ ፍቅር በቃሽ። ይቅርታ እኮ ጠየቅኩሽ። ደግሞ በጣም አምሮብሻል። እኔ ምልህ አምሮት ምን ነች? በሽግሬ ሰዓት የደረሰችልኝ የሰፈሬ ልጅ ነች። እውነት ደስ ይላል። ግን በሷ ምክንያት ድሮ ከምኖርበት ሰፈር ሸሽተን ነው እዚህ የምንኖረው። የምር ምን አድርጋ? እሱን ወደፊት እነግርሻለሁ። እሺ። ነገ የሚወጣው ለተስተ አንድ ለኔ አንድ ለሱ። እኔ አልፈልግም። እንዴ አትፈልጋ? ከወጣ እኮ ሳፋ ያለ ቢዝነስ እኮ ነው የምንጀምር። እኔ ሎተሪ የሚወጣልኝ? አይ ድልን አትሞክርና እዚህ የመጣ ቁማ በላንቴ ድንክ። በእናትህ ሳሪ አብረን ላደራለች። ቹቹ በጣም አሞታል። በዛ ላይ ደግሞ ቤት ብቻ ነው የሚጠብቀኝ። ምን ይሆናል? ትልቅ ልጅ አይደል እንዴ? ትልቅ ልጅ እንደሆነ ማቃለው። ግን ያው ለትቾ ሰውጣ በጣም ካልጋ ላይ መነሳት አቅቶት ነበር። ስለዚህ በጣም አሞታል። የማይሆን ነገር ነው። ቤብ ለዛሬ ለምን አትረዳኝም? ቆይ እናንተ ነገም ከነገ ወዲያም ሁሌ አብረን መሆን እንችላለን? ፕሊዝ። ወስኛለሁ እኮ ወሰንኩ። ስለዚህ ዛሬ አብረን ማደራለን እንዴ? ቆይ አንተ እኔን አታዳምጠኝም እንዴ? በፍጹም እንዴ። ሁሌ የራስን ስሜት ብቻ ነው። ነገርኩሽ እኮ ደጋግመሻ። በቃ ሁልቀን መሸወዳለን። የማይሆን ነገር ጭራሽ ዛሬ ከማን ነው ወዴት ነው ጎድሽ? የት? እዚሁ ነኝ። አይመስልም። ልቤን እሱን ከማሰብ ማስቆም አልቻልኩ። እዩዬ ምን ላድርግ? ፍቅር እባክሽ ተይ። አልችልም፣ በፍጹም እሱ መርሳት አልችልም። በእያንዳንዱ እንቅስቃሴ እኮ ማሰብ እሱን ነው። የኔ ውድ ቃል ገባልሻለሁ፣ ሁሉም ነገር ይስተካከላል። እሺ ደርሽ? አዎ ደርሻለሁ። እናመሰግናለሁ አይባልም?
ምን ስለደረክልኝ ነው ደሞ አመሰግናለሁ ምልክ ማለት አንተ እኮ አታፍርም ከዛ ከደበደበሽ ሰው ያስጣልኩሽ ልትል ይሆናል ሰማኛል እሱ እየደበደበኝ ከሱ ማገኘው ገንዘብ ይወልጥብኛል ለሌላ ጊዜ በማያገባ አትከባ ዛሬ ምሷ ልጅ ነች? አዎ። እንደዛ እንኳን ያቃጠለሽ በጣም ነው ሞዷት። እድለኛ ናት። እየቀለድሽ ነው? ቀልድ ሳይሆን ከልብ የሚወጣው እውነት ነው። አንተ ነህ መሰለ ሰው ማጣቷ ሲገባት መመለሷ እኮ አይቀርም። ምን አለ እሷም እንዳንቺ ባሰበች? ሰፈሩ ገገማ ነው እና ምን ሆነ ሎተሪ ደረሰ ቀልድ እንት አሁን ነው በ5 ሚሊዮን ብር ስቀልድ አይተሽኛል የሰፈሩ ሰው እንዳለ በነቂስ ወጥቶ ቤቱ እኮ ነው ያለው 5 ሚሊዮን ያልከው እኔ ራሱ ሰማ እንዴት ደንግጬ የሮጥኩ እንደመጣ ሰው እንደቀልድ 5 ሚሊዮን ደርሷል እንዴ
ምንድን ነው የምትሉት? ለምን የተፈጠረው ነገር አትነግሩኝ? ሎተሪ ደረሰ። እንኳን ደስ አለ። ይሁን እንኳን ደስ አለ ልንለን እንጣምኛ። ፍቅር ሎተሪ ቆርጣችሁ ነበር እንዴ? አረ በጭራሽ እንዴ! ባንወልድም እኮ ልጃችን ያንተ ደስታ የኛም ደስታ ነው። አረ ማማ፣ እኔ በህይወቴ ሎተሪ ቆርጬ አላውቅም። እንዴት ከእርሶ ደግሞ ደብቆታለሁ? ታዲያ ምድረ ከቤ ሎተሪ ደረሰው እና ሚያለን ከቤ? አዎ እንዴ! አዎ፣ ባለፈው ቆርጦልኝ ነበረ። ደርሶኝ ብቻ እንዳይሆን ማለት ነው። ይሆናል፣ ደርሶ ይሆናል። ያው እንኳን ደስ ያለ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ቆይ ለምን አደውይለትም? ደውዬስ ምን ልበለው? በቃ ማታ እንደዚህ የሆንኩት ስለተናደድኩ ነው፣ ይቅርታ ምናምን ትይዋለሽ። እሺ ከዛስ? ምን እሺ ከዛስ አለው? በቃ ለይቅርታው እንደውም ምሳ ልጋብዝ ምናምን ትይዋለሽ። ይኸው እንደውም ደውይለት፣ ደውይለት። እባክህ ይቅር። ኧረ እባክሽ ደውይለት። እውነት ከሆነማ በጣም ደስ ይላል። እንኳን ደስ ያለክ። እንግዲህ ፍቅር፣ ዲዛይኖችሽ በስል አይቀሩ፣ ከዚህ በኋላ ወደ ስራ ይገባል። ይኸውልሽ ፍቅር፣ ሱቅ እንከራያለን፣ ከዛ የምትፈልጊያቸው ማሽኖች እንዳለ እንገዛለን፣ ከዛ የራስሽን ቢዝነስ ትጀምሪያለሽ። በጣም ነው የማመሰግነው። ሄሎ አምሮትዬ። ዮናስ? አዎ። ይቅርታ ማታ ተናድጄ ስለነበር አስቀየምኩ መሰለኝ። አረ በጭራሽ አልተቀየምኩሽ። እሺ፣ ለማንኛውም ለጥፋት ይቅርታ መጠየቂያ ምሳ ልጋብዝህ። መች? ዛሬ ተቀይመኸኛል ማለት ነው? አረ አምሮትዬ በጭራሽ። እሺ እመጣለሁ እመጣለሁ። አመሰግናለሁ። መልካም ጊዜ። እሺ እሺ እሺ። ምን ብላት ነው እንደዚህ የምታስቃት? ሚስጥር ነው። አይ ፍቅር፣ የሚስጥር እኮ ማሳ ነሽ ጭራሽ። ለማንኛውም ዛሬ ምሳኔ ጋር ናችሁ? ውይ ፍቅር፣ ምክንያት አልፈልግም። ቀድሜ ያስኩት እኮ ፕሮግራም ስላለ ነው። በቃ ከፍዬቸው። ኧረ ተው ፍቅርም ጥሩ አለው። ይልቅ እሷን ተዋት። ትናንትና እኮ አምሮትን ከሆነ ሰው አድኛት ለምስጋና ምሳ ልጋብዝ ብላኝ ነበረ። ሰራ ማለት ነው መፍትሄው? የምን መፍትሄ? ይልቅ ል መፍትሄ ምናምኑን ትሆና ማለት ነው ዋይን መግዣ ሚሆን አንድ 500 ብር ስጠኝ። አልሰጠም። 5 ሚሊዮን ብር ሰጥተኸኝ፣ ቆይ 500 ብር ትከለክለኛል? በልንካ። እሺ ጋቢ ይመች። በቃ ደውላል። አዎ በቃ ሁሉንም ጨራርሻለሁ። ስንት አይነት ሰርክ ያልሽን እንዳለ ነው ያዘጋጀሁት። በጣም ጎበዝ፣ ጥሩ አድርገሃል። በቃ ሁሉንም ነገር ስላዘጋጀው ሻወር ልውሰድና ልውጣ። እኔ ትችላለህ፣ ስራን ጨርሰሃል። ቻው። በቃ
ነሽ? ቀጠሯልኝ ምሳ ግብዣ። አንቺ እንኳን አብረሽኛ በይ። የኔዋ እራት አብረን እንበላለን። ራስሽን ጠብቂ። ቤትሽ ደግሞ በጣም ነው የሚያምረው። ወደድከው? በጣም ቆንጆ ቤት አለሽ። ችግር የለውም። ቆንጆ ጸባይ ካለክ ጸባይክን አይተን እዚሁ እናግትክ ይሆናል። ደስ እያለኝ ነው እንጂ። እሺ አርፍ በል ለማንኛውም። እሺ ቴንክ ዩ። ለስላሴ ምታልሽ ታዲያ? እልዴ ስስቂ ሳቅሽ በጣም ነው ደስ የሚለው። አመሰግናለሁ። የምር ግን ተመችተሽኛል። የምርህ ነው? እማማ ትሙት። እሺ ከሆነ አንድ ነገር ታደርግልኛለህ? አንቺ ጠይቀሽኝ። እና ቆይ የትኛውን አይነት መኪና ነው የምገዛው? ይሄኛው ወይስ? ጌታ አባቴ አምጥቼ ታው እንጂ ይሁን። እኔ እኮ ከዛሬ ነገ ትነግረኛለህ ብዬ ነው እንጂ ሎተሪ እንደደረሰ ሰምቻለሁ። እሱማ ምን አላት? ምን አላት? ከ5 ሚሊዮን 3.5 ማለት እኮ ነው። እሱማ ምንም የላት። ግን መቼ ነው የምትቀበለው? ያው በዚህ ሰሞን ሄደን እንቀበላለን። ማሪ እኔ ግን ባለ ሰውዬ ምንም አላማረኝም። ለክፉም ለደጉም ሎተሪውን ተቀበለውና እዚሁ ቤታችን አስቀምጠው። አዎ ግን ሎተሪውን የቆረጠው እኮ እሱ ነው። እንዴ ይቆረጠው? የቆረጠበትን 10 ብር ወርወርለት ከዛ ሎተሪውን ተቀበል። መች? አዎ እንዴው ነው ተነስ። ለምን አሁን አትቀበለው? ይሻላል። አዎ መጣ። ሰላም ነው ከቤ? እንዴ ይሁን። ሃኒሙን ተመችቷል? ጎጆ መውጣት እንዴት ነው? አሪፍ ነው። አሁን የመጣሁት ምን ሆነ ነው? ቀና ብና እናግረኝ እንጂ እንትን ሎተሪውን ልወስደው ነበር። ሎተሪ አልሰጣም። ዝም ብሎ ሀብት ይሰጣል እንዴ? አዎ ለክፉም ለደጉም ሎተሪውን ይገገመ ስጠኝ። የምር ነው እንዴ? ምን ማለት ነው?
ልትበላኝ አስበ ነው እንዴ? እሺ ሰጣሉ ችግር የለም። እኔ በላቢ ሰርች እንጂ ሰርቂ ማደር አልፈልግም። ይሄው ሰጥ። እሺ ይሄው ሎተሪ ቆረጥኩበት ብር ነው። የኔ ፍቅር ቆይ ግን 5 ሚሊዮን የሚያክል ነገር ለሱ ተሰጣለህ እንዴ? እውነት ግን በጣም ፈርቼ ነበር ይሰጣል መሰለኝም ነበር። አረ እሱ እኮ በጣም ጥሩ ሰው ነው። እንደውም ያስቀየምኩት እየመሰለኝ ነው። ለማንኛውም እሱ ነርሳው ይልቅ እቺን 5 ሚሊዮን ብር ምን እንደምናረግበት እናስብ። ያው አንቺ ደስ ያለሽ ሆነም ቀራም በእጃችን ገፍታል። እስቲ ተይኝ ፍቅር በእናትሽ። ዴ ተፈጠረ ነገር ካለ ንገረን። ምን ሆነ ነው? ይሄ ዮኒ ነው። ምን ነካው ዮኒ? እውር ከሆነማ እኮ ቆይቷል። ተናግሬ ነበር የሚሰማኝ አጣው እንጂ። ለማንኛውም ምን አሁን ምን እንደምናደርግ ብናስብ የተሻለ ነው? ምን ማድረግ እንችላለን? ይሻላል ያለውን እኮ መርጦ ሄዷል። ወዲ ሄደውን እኮ ተዋግተን አንመልሰው። በኋላ ግን የቁጡን አውርድ ብላ የብቷን ጣልች እንደሆነበት ግን አንተ ማለት ነው ምን እኔ ወደድከው? ምን አቃለሁ እኔ ካየውስ ጀምሮ ምንሽን እንደወደድኩ ምን ባላቀ። እኔ ግን ምንን እንደወደድኩ ታውቃለህ? ቆይ መጀመሪያ ደግሞ ለቀቀኝ ራስህን እንጂ የሚለው ኦኬ። ምንን እንደወደድኩ ታውቃለህ? ገንዘብህን። ውሻታም ውሻታም ነሽ። እንግዲህ እንደፈለክ ማሰብ ትችላለህ። ስም ይወልሽ እኔ እንዳልሰከርኩ ላሳይክ። በአንድ እግሬ ልቆምልህ። በአንድ እግሬ ልቆም። እኔ እውነት አልሰከርኩ። ምን አይነት መጠጥ ነው የጠጣሽ? አንተ ልጠይቅህ እንጂ አንተ ራስህ ምን አይነት መጠጥ ነው የጠጣህ? አባቴ የሰፈሩ አስታራቂ፣ ለተቸገሩ ደራሽ፣ የተከበረ ሽማግሌ ነበር። አንድ ቀን አባዬ ቤተ ክርስቲያን ደርሶ ሲመለስ ፍሬን የበጠሰ መኪና አባቴ ሊገጨው መጣ። ከየት መጣ ሳይባል ዮናስ የአባቴን ህይወት አዳነልኝ። ከዛ በኋላ ነው አባቴ ሊያኖረው ወደኛ ቤት ይዞት የመጣው። ታዲያ ከዛ በፊት የት ነበር የሚኖረው? ከዛ በፊትማ ጎዳና ላይ ነበር የሚኖረው። አባዬ ከሞተ በኋላ ግን አባዬን ተክቶ የሰፈር አልባሩ ከቤ በጣም ስለሚወደው በስሙ ሎተሪ ቆርጦለት፣ ለዛ ነው 5 ሚሊዮን የጋራ የሆነ። ኧረ እባክሽ! ጎዳና ላይ ነበር ማለት ነው የሚኖረው? አዎ ጎዳና ላይ ነበር የሚኖረው። አይ አዲስ
ረጉድ የምን ጉር ነው ደሞ ያ ጥላቢ ሰው አለ ማ ዮኒ ነው ጨራሻውንም ታቆላምጫለሽ ምንድን ነው የተፈጠረው ምን ሆነክ ነው ይኸውልሽ ዮኒ ከዚህ በፊት የጎዳና ተዳዳሪ ነበር ቱቱ እየቀለድክ መሆን አለበት እርፍ ወቂው እንግዲህ አሁን በዚህ ይቀለዳል እኔ ምን አቀላለሁ እና ቀፈተኛውት ነው ካሉን ሆስፒታል ይዘናት እንሂድ? አይ አያስፈልግም። እኔ ሲያመኝ ባህሪዬ በጣም ነው የሚያስቸግረው። በጣም ነው የምነጫነጨው። እሺ። ስለዚህ ገብቼ ተኛለሁ። አንተም ደግሞ ለዛሬ እዚህ ተኛ። ጁጁ ተነስ አስገባኝ። እሺ። አሪያቺ ሚዳቋ ጀማምራታል ሚዳቆ ማለት ላምሮት ናታ ሰይ ላምሮት ምን ሆነች ኑናያት አንተ ማትራባ እኔ ላይ ቀለድክብኝ ማለት ነው? ቆይ ቆይ ቀድሞ ሆኖ ገንዘብ ከሌለ ከኔ ጋር ምን አባት ሰራ ነበር? ነው ወይስ በዚህ ድህነት እኔ እንድንጋይ ዳቦ ነው ብለህ ልታበላኝ ነው ሐሳብክ? እስከዛሬ ያባከንክብኝን ጊዜ አንድ በአንድ በገንዘብ አስልተህ ትከፍላታለህ። በነገራችን ላይ የሎተሪ ጉዳይ ወሸ ነው። ቴ ምን ማለት ነው? ልጅቷ ምንም አትወደው ቢያንስ ቀሮ ማነቷ እንዲያቅ ቢረዳው ብዬ ነው። እሷ ፍላጎቷ አንድ እና አንድ ብቻ ነው፣ ገንዘብ ብቻ ነው ፍላጎቷ። እሱ ገንዘብ ቢኖረው በእርግጠኝነት ወደ እሱ ትመጣለች ብዬ ነው። እና ቆይሽ ቢሰማና ብትጣሉስ? እሱ ከተኛበት በነቃ እንጂ ምንም ነገር ለመቀበል ዝግጁ ነኝ። ከዛ እውነተኛ አፍቃሪውን ይረዳና ከዛ ወደ አንቺ ይመጣል። ወይ ጉድ! በጣም ነው ግን የምገርመው። በጣም አምሮት የአስረኛ ክፍል ተማሪ ያለች ነው። አባቷ ለገንዘብ ብሎ ሌላ አሜሪካ የታግብቱ እሷንም እናቷንም ጥቷት ሄደው። ከዛ ጊዜ ጀምሮ በቃ እናቷ እሷን ብቻው ማሳደግ ጀመረች። ግን ብዙም ሳትቆይ እናቷ ታመመች። እናቷ ደግሞ ከዚህ በፊት ለማንም ሰው አዋጣ ስለማታቀ የሰፈሩ ሰው መዋጮውን ከለከላት። የዛ ሳል ላይ ነው እሷ አልቀሳ ይደች ያለ ምን ሆነሽ ነው ይችግሩ አንተ ካፍያት ተዋውቅ ነው።
ከዛኔም ቤት ውስጥ የነበሩት ንቀዎች እንዳልሸጥና እናቷን ማሳከም ጀመረ። ግን እናቷ በሶስተኛው ቀን አረፈ። ከዛ ጊዜ ጀምሮ እኔና እሷ አንድ ላይ መኖር ጀመረ። በቃ ከዛ በኋላ እሷም ከሀብታም ሀብታም እየለወጠች ከክለብ ክለብ እየለወጠች ሀብታሞችን ማሳደር ሆነ ስራዋ። በቃ እኔም እሷም ከሀብታሞች በምታመጣው ገንዘብ እየበላው ኖራለሁ። እና በዚህ ምክንያት ነው እንደዚህ ገንዘብ ወዳድ የሆነችው? አዎ። ግን አሁን ይህንን ነገር እንድታቆም የተቻለኝን ለማድረግ እየሞከርኩ ነው። እየበላሽ የደሃ ልጅ እንደቀለድክብኝም አቀርም። ሰፈር ሰፈርነቱን አቶ መተሳሰብና መረዳዳት ርቆት ነው። አሁን ግን በልባሙ ከቤ ወደ ነበረበት ተመልሷል። ለዚህም እያዩ ረድታናለች። ማለት ሎተሪ የሚባል ነገር የለም። አንተ ፍቅር እየተሰቃየ መሆኑን ስናቅ፣ ፍቅርም የረጅም ጊዜ ምኞቷን ለማሳካት እንደው መፍትሄው ስናስበው እቁብ መጣል ሆኖ አገኘ ነው። ለዚህም የተወሰነ ብር አሰባሰብንና ለከቤ ሰጠነው። በዛም ፍቅርም ምኞቷን አሳካች፣ ሱቋንም ከፈተች። ለዚህም አንተ ቀርበህ ማንነቷን እንድታቅ ያሰው ጥሪ አስነገርን። አንተም ያፈቀርካትን ልጅ ማንነት አየ። በዚህም ሁላችንም ደስተኞች ነን። አንተን አልቀየምም፣ ባንተ አልጨክንም። እርሶ ቂም እንደማይዙብኝ አውቃለሁ፣ ግን ወዳጄን አስቀይም ይሆናል። ማን ነው? ከከቤ ጋር ይቅር አባብሉኝ። እሺ ተስከ ፈልጋለሁ። እስቲ ባለቤቴን 5 ደቂቃ ነው አስፈቅጃት የመጣሁት። ምን ነበር? ምንድን ያልከው? ባለቤቴን? ያ ጊዜ በጣም ማፍረበት ጊዜ። አሁን ደግሞ ተለውጫለሁ። ይሄ ለጠጣሽበት የኔ ወድቹ ታቃለህ አይደል? ለትንሽ ጊዜ እንደምሄድ። ቆይ ከዚህ በኋላ ያለ አንቺ እንዴት ነው የምኖረው? እንደዛ ማትበል። ይሄው ግራጎን አጠገብህ አለች አይደል? አንቺ እኮ ትልቅ ቦታ ያለሽ እህቴ እኮ ነሽ። ቹቹዬ፣ እኔም እኮ በጣም ወደው እንደምሄድ ነክ።
ግን ያው ታቃለክ ምን እሺ ሰው ሀገር እጂ ዘላለም አልኖርም አይደለ እንደ ፈጣሪ ፍቃድ የተወሰነ ጊዜ ሰርቼ ወደ ሀገር ይመለሳለሁ ሸኝቻት መጣውቀ ይሄን ወረቀት ላይ ዮናስ ጭልኝ ተናሁኝ ህይወት ይገርማል። አንዳንዴ በህይወት የማይጠቅሙ ሰዎች እንከተል ለህይወታችን አስፈላጊ የሆኑ ሰዎች እናጣለን። እኔ ግን ከዛም ልጫለሁ። ምክንያቱም ምርጥ ጓደኛ ስላለኝ። ከፍቅር ጋር በትዳር ከተሳሰርን ዛሬ 6 ወራችን ነው። ይሄ ደግሞ የመጀመሪያው የፋሲካ በዓል አከባበራችን ነው። አምሮት በደብዳቤ ይቅርታውን ልካልኛለች። እኔም ይቅርታውን ተቀብዬ ይቅር የመባባል ምሳሌ የሆነው ፋሲካን እያከበርን ነው። አሁን በጣም ደስተኛ ነኝ። ብዙ መከራዎችን አልፈን ትንሳኤን እያከበርን ነው። ዛሬ ለሁላችንም ፋሲካ ነው። ሲናራት መግቢያ አባ ገባበ ሳውንድ 143 ተከተለ ሚኒባስኩ ወለፊት ቁጥሪሻል መስታውቱ ኳላ ዘጓል አክሽን ቋንዳት ቋንዳት ዲቪቲ ዲት ፈሽሚስ ከዛ ታጥፈናስ ና ና ና ያውኑ ቦታ ቁ ካሜራ ሮል ሳውንድ 54 154 ሳውንድ 154 ሲን 7 አትታዩ ምቆስ አክሽን አሮን ማ ታመከራ አክሽን በዛ በመንገዱ ይጄ ይጂ በመንገዱ ሞተር ይምጣ እናቴ ቢዩቲ እኮ ነው አሁን መንገድ ላይ ያልከኝ ከፈኩልኝ አክሽን አሮን ታመከራ አንተ ታዲያ ዲኖ እንዴት ነው Thank you.
አክሽን ሮም ዞር በሉ። ሮል አክሽን ሮም ኮድ ተጠቀም እንደዚህ እናንተ አረ ዛሬ የዛሬ ቀን ወጣ 33 ኤች አክሽን አይተካ ብራክ ሳውንድ 47 አክሽን ሲን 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 9 ባባ አንዴ ዝም በሉሽ አንዴ ዝም በሉ አንዴ በሩ ነይ ከካሜራ ጀርባው ናት ነይ ከካሜራ ጀርባው ላቃ ይሽ ነይ እዚህ ጋር አክሽን አንድ 51 59 ሹቷን ቴክ 1 አክሽን ባይ ቆይ ተጣለ ነው ነይ እዚህ በሩ ቢዘጋስ ነይ እዚህ እዚህ ነው ወይስ ከደበደበ ሰውዬ ነው? ኦኬ አንተ ተፈጠፈን ከሚደበደብሽ አዳምሽ ልትለኝ የሳክሽን ሳውንድምስ ሳውንድምስ ሲናር 1 ቢ አክሽን ወይ ቆይ ምን ብላ አሁን እንደዚህ ተስካፍ ስቲል ታያለሽ ማን ካሜራ ሮል ቡም ሻዶ ካፍ ሳውንድ ሳውንድ 38 ሳውንድ 38 ሲ 63 ኤ ኤንድ አክሽን ሎተሪ ሎተሪ ነው እቁብ ሎተሪ ነው ሎተሪ ነው እቁብ ዛሬ ካሜራ ሮል ሳውንድ ታብ 75 ሲን ሲን 34 ሳውንድ 75 ሲን 34 እንጂ አክሽን አክሽን 2 እንኳን ደስ አላችሁ እንኳን ደስ አላችሁ ወንድም ሎተሪ ደረሰው አልኩኝ እንኳን ደስ አላችሁ እንዴት ደስ ይላል መሰለሽ እንዴ ቆይ ምን ተፈጥሮ ነው? ወይ አገራው ወቀን ተካልፈ አሁን ዲያሎግሽ ሮል ዲስክሪፕሽን አንቺ ሳውንድ ሳውንድ 07
ሲናር 45 ሹቱ አንተ ቡንከፍ ሳቴ አክሽን ትንሽ ታጎራርሳችሁ ማመን ሰጣችሁ ነው ቡንከፍ እንዴ ሲቂ ሳቅሽ ደስ ይላል አይ አንተ መቼ ያየኸው ጣሳው ምን ሳቅሽ ስትስቂ ሳቅሽ ደስ ይላል አባ ድምፅሽ አክሽን ስትስቂ ሳቅሽ ደስ ይላል ድገማት ቡንከፍ አክሽን ስትስቂ ሳቅሽ ደስ ይላል ተመችተሽ ማማቱ እሺ ከሆነ አንተ ታይቀሽኝ ደሞ ወጣስ ከስ ከፍ ወሪት ተገንዘብ መስለኝ ነውጫ አንተነካ ግን ፍሬ ያቀራ እሺ ፍላቶስ አንደጋ ባለ ብሩ እንወስደ እንዳረስ አመጣጡ እንዳመጣጡ መልሰው አንዴ አንዴ ይገባኛል ዮና እንተነን ቀየር አርጎ እሺ ብራን ስተ ምናምን ስለምትመጣ እንደሱ ሰ ዮና ቆም ቡም ትንሽ ከፍ ጀመር አክሽን እሺ ፍላቶስ እንዳመጣጡ አንዴ ልበል ደግሞ ነግር ያለው Fuck.